በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ይሁድግ ለክሙ ወሰላም አቡ የሁበክሙ ሰላም ይንተውላችኋለሁ ያባቴንም ሰላም ሰላም ሰጣችኋለሁ። ዮሐንስ 14 ቁጥር 27 ሀገራዊ ሰላምን መረጋጋትንና አንድነት ማስፈንን አስመልክቶ በጥቅምቱ ቅዱስ ሲኖዶስ ምልአተ ጉባኤ በተላለፈው ውሳኔ መሰረት ከቋሚ ሲኖዶስ የተሰጠ መግለጫ ሰላም ፍቅር አንድነትና ደህንነት የቅድስት ቤተክርስቲያናችን ቋሚ ተልእኮዎች ናቸው። ሀገራዊ ሰላምን ለማስፈን ቅድስት እናት ቤተክርስቲያናችን ከቀድሞ ጀምሮ ብዙ ጥረት ስታደርግ ኑራለች። አሁንም ሊኖራት የሚገባውን ተግባራዊ ሚና መወጣት ይኖርባታል። በተለይም ሰላም በመንፈሳዊ በማህበራዊ በግለሰብ በተቋም በሰው ሰራሽና በተፈጥሮ ክበብ ውስጥ ያለውን የተሳሰረ ሁለንተናዊ ትርጉም ከግምት ውስጥ ያስገባ ተግባራዊ እንቅስቃሴ የሚያስፈልግበት ጊዜ ላይ እንገኛለን። ለሰላም መስፈንና መታጣት ምክንያት የሆኑ ጉዳዮችን በማንሳትና ያስከተሉትን የሰው ልጅ እልቂት፣ ሞትና ስደት፣ የአብያተ ክርስቲያናትና የመንፈሳዊ ቅርሶች ውድመት፣ የካህናትና የሊቃውንት ስደትና መከራ፣ የቋሚና የተንቀሳቃሽ ንብረቶች ውድመት፣ የቤተ ክርስቲያን አንድነት መናጋት፣ በዜጎች መካከል ጥላቻ መስፋት፣ መተማመን መጥፋትና የኑሮ ዋስትና ማጣት፣ በስጋት መኖር፣ የማያባራ መከፋፈል፣ የሰብአዊ ክብር ማጣት፣ የመብት ጥሰት፣ የኑሮ ውድነትና የህዝቦች መፈናቀል በአደባባይ እየታዩ ያሉ ሰብአዊ ሰቆቃዎች ናቸው። ብዙሃን ገባሪያነ ሰላም ስመውሙንቱ ወደ እግዚአብሔር ይሰመዩ። የሚያስታርቁ ብዙሃን ናቸው የእግዚአብሔር ልጆች ይባላሉና ማቴዎስ 5 ቁጥር 9 በማለት ጌታችን ያስተማረው ትምህርት የቤተ ክርስቲያን መመሪያ ነው። የቤተ ክርስቲያን የሰላምና የአሳራቂነት ድርሻ የሀገር አንድነትና የህዝብን ሰላም ለመጠበቅ በታሪኳ ያደረገችው አስተዋጽኦ በቀላሉ የሚታይ አይደለም። የቤተ ክርስቲያን ታላቅነት የአበውን ተቀባይነትና የሊቃውንቷን ሰላምን የማስፈን ክህሎት፣ ችግርን የመፍታት ጥበብ አሁንም ተጠናክረው መተግበር ይኖርባቸዋል። የሰላምን ወሳኝ ሚና ከግምት ውስጥ በማስገባትና ተገቢውን ትኩረት በመስጠት የሰላምና የእርቅ ሰነድ በማዘጋጀት የመሪነት ተሳትፎ እንድትፈጽም ገለልተኛና ሰውን ማዕከል በማድረግ ታገለግላለች። ካህናትና መላው አገልጋዮች የሰላም ልዑካን እንዲሆኑ ሰላምን ግንባር ቀደም ሐዋርያዊ ተልእኮዋ አድርጋ
ትንቀሳቀሳለች። በሀገራዊ የሰላምና የእርቅ ጥረቶች አዎንታዊ ተጽዕኖ ለመፍጠር የሚያስችል ይፋዊ ውክልና እንዲኖራት በስነ ምግባርና በግብረ ገብነት ትምህርት የራስዋን ኃላፊነት እንድትወጣ ቅድስት ቤተ ክርስቲያን ሀገራዊም ሆነ በራስዋ መዋቅር በሰላም ዙሪያ አስተዋጽኦዋን ለማሳደግና የሚጠበቅባትን ለመወጣት ትችል ዘንድ የጥቅምት ቅዱስ ሲኖዶስ ምልአተ ጉባኤ በሚገባ ተወያይቶ ውሳኔ አሳልፏል። ለቤተ ክርስቲያን መመሪያዋ ጽድቅን፣ እምነትን፣ ፍቅርን አጥብቀህ ተከተል ብሎ ቅዱስ ጳውሎስ ለጢሞቴዎስ ያዘዘው መመሪያ ነው። ሁለተኛ ጢሞቴዎስ 2 ቁጥር 22 ሰላምን ሳታዳላ በሩቅም በቅርብም ላሉት ትሰብካለች። ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን የምሥራች ብሎ ሰበከ እንዲል ኤፌሶን 2 ቁጥር 17 ለቤተ ክርስቲያን ሰላም መሳሪያዋ ሕይወቷ፣ ጸሎቷ፣ ቀኖናዋና ዶግማዋ ነው። ለቤተ ክርስቲያን ሰላም ራሱ እግዚአብሔር ነው። ስለዚህ ሰላም ከሌላችሁ እግዚአብሔር ከእናንተ ጋር አይደለም በማለት የሰው ልጆች ሰላማዊ እንዲሆኑ ታስተምራለች። ጥላቻን አጥብቃ ትቃወማለች። ጥልን በመስቀሉ ገደለ የሚለውን መልእክት እንደ ሰንደቅ የምትጠቀምበት መለያዋ ነው። ስለዚህ በሰዎች መካከል የተከሰተውን ጥላቻ በተሰጣት መንፈሳዊ ጥበብ ማስወገድ ተልእኳ ነው። በሰላም ግንባታ ኢትዮጵያውያንን ሁሉ ኢትዮጵያውያን ያለ ልዩነት በማሳተፍ ቤተ ክርስቲያን የሰላም ሚና በጥበብና በማስተዋል በቋሚነት ትሰራለች። ሰላምን ያሳጡን ጦርነቶች እና ግጭቶች ዘላቂ መፍትሄ እንዲያገኙና ባጭሩ እንዲቋጩ ጥሪዋን ታስተላልፋለች። እምቢ ባዮችንም ለማውገዝ ዘላቂ መፍትሄ የሚገኝባቸውን ሂደቶች ትቀይሳለች። የሰላም ሰነዶችን በማዘጋጀት አስቸኳይ የሆነ ሀገራዊ የሰላም ንቅናቄ በፍጥነት እንዲጀመርና በዚህም ውስጥ ውጤት ያመጣ የሚችል ስልት ተቀይሶ ወደ ስራ እንዲገባ ማድረግ ለነገ የሚባል ጉዳይ አይደለም። ቤተ ክርስቲያን የራስዋ የሰላም ከፍተኛ ልዑክ ኑሯት በመዋቅርዋ ሁሉ ተዘጋጅቶ ተግባራዊ የሰላም ስምሪት ለማድረግ የሚያስችል ንቅናቄ ታደርጋለች። በሀገራዊ የሰላም ጥረቶች የውይይትና የምክክር መድረኮች ባለ ድርሻ እንድንሆን ከሚመለከተው ጋር ተቀራርቦ መስራት የሚቻልበትን አሰራር ትዘረጋለች። በማህበራዊ ዘርፍ ንቁ ተሳትፎ በማድረግ የቤተ ክርስቲያን የሰላም ጥሪ ተቀባይነት እንዲኖረው በትጋት ትሰራለች። በሰብአዊ ድጋፍና በእርዳታ ማስተባበር
ለወገኖ ቻችን መድረስ እንዲቻል ልጆቿን አስተባብራ ትንቀሳቀሳለች። በመግቢያችን እንደ ተጠቀሰው ፈኑ ሪየከ አንስ ኃይለከ ብለው የለመኑ ነቢያትን የሰማ እግዚአብሔር አምላካችን ጸሎታችንን እንደሚሰማን ከልባችን በማመን በርሱ ያለንን ትምክህታችን ይህ በመሆኑ በጽኑ ተስፋና ፍቅር ከጽኑ ተስፋና ፍቅር ጋራ እንድንፈጽመው አደራ እንላለን። በተጨማሪ ይህንን መንፈሳዊ ሥርዓትና መደበኛ የቤተ ክርስቲያን ተልእኮ ሁሉም በቅንነት እንዲረዳው አጥብቀ በጥብቅ እናሳስባለን። ዓለማውያን ምሁራን ሃይማኖታቸውን ለመጠበቅ የህዝባቸውን አንድነት ለማስቀጠል የተረጋጋና እርስ በርስ የሚተማመን ማህበረሰብን ለማጽናት በህግ የሚያስቀጡ የጥላቻ ንግግርን የሚያስቀር አዋጅ ያወጣሉ። ሀገራችንም የጥላቻ ንግግርና ሐሰተኛ መረጃ የሚከለክል አዋጅ አላት። ቅድስት ቤተክርስቲያንም ጥላቻና ሐሰተኛ ትርክቶችን ታወግዛለች። ያሁኑ ጸሎተ ምህላ የሚደረገው አለመግባባት በምክክር በውይይት በመደማመጥ እንዲፈታ መከራን በመረዳዳት እንድንሻገር እንደየ ኃላፊነታችን የሚጠበቅብንን ለመወጣት የህዝባችንን ጥያቄ ለመመለስ እንድንችል ችግራችን ሁሉ ተፈቶ ሰላምና መረጋጋት እንዲመጣ ከሃሊው አምላክ እንዲረዳን በአንድነት ለመጮህ ነው። ስለዚህ ይህ ዓላማው መንፈሳዊ ብቻ የሆነ ጾም፣ ጸሎትና ምህላ አዋጅ መሆኑን ተረድታችሁ የሚዲያ ትምህርትና ፍትህ መሰል ተቋማት የሚያስፈልገው ሁሉ እንድትተባበሩን በዚሁ አጋጣሚ ከቅድስት ቤተክርስቲያን ስም አባታዊ ማሳሰቢያችን እናቀርባለን። በአጠቃላይ ቤተክርስቲያን በታሪክም ሆነ በትውልድ የሚያኮራ ውጤታማ ሥራን እንድትሰራና ከቃል ወደ ተግባር እንድትሸጋገር ለማድረግ ይህ መግለጫ ተሰጥቷል። እግዚአብሔር አምላክ ኢትዮጵያንና ሕዝቧን ይባርክ ይቀድስ። ስብሐት ለእግዚአብሔር አሜን። ኅዳር 11 ቀን 2016 ዓመተ ምሕረት አዲስ አበባ ኢትዮጵያ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን በሙሉ አሁን ሀገራዊ ሰላምንና መረጋጋትንና አንድነትን ለማስፈን የታወጀው የጾምና የጸሎት ምህላ አፈጻጸም በቅዱስ ሲኖዶስ በተወሰነው መሰረት ከዚህ በመቀጠል እናቀርባለን። ቀደም ሲል ብፁዕ ወቅዱስ አባታችን በቅዱስ ሲኖዶስ ውሳኔ መሰረት በመላው ዓለም ለሚገኙ ህዝበ ክርስቲያን የታወጀውን አዋጅ አስተላልፈዋል። በዚህም መሰረት ያለፈውን በይቅርታና በምህረት ዘግተን በእውነተኛ ንስሐና ልቅሶ በምህላ በጸሎት በጾምና በጸሎት ወደ ፈጣሪ እንድንቀርብ በመካከላችን ፍቅርና አንድነት እንዲመጣ ይህንን ጾመ ነቢያትን ወይም የገና ጾምን በልዩ ሁኔታ እንድንጾም መንፈሳዊ አዋጅ ታውጇል። አሁን የሰማችሁት ነው።
ይሄ ጥንታዊ ያዋጅ ጾም ሁለት አበይት ታሪኮችን ያዘ ነው። የመጀመሪያው ክፍል ቅዱስ አብርሃም ሶርያዊ የተባለው ጻድቅ አባት በጸሎት በጾምና በመህላ ተራራን ከመሬት ከፍ በማድረጉ ኃይለ ጸሎቱና ክብራ አምላኩ የሚዘከርበት ነው። በሁለተኛው ክፍል ነቢያት የጌታችን የመድኃኒታችን የኢየሱስ ክርስቶስን ሰው መሆን እየፈለጉ ድህነትንና ሰላምን በመሻት መጾማቸውን ያዘክራል። አንደኛ ጴጥሮስ 1:10 እኛም ይህንን አብነት አድርገን ታላቋ ቤተ ክርስቲያን ኃላፊነቷን እንድትወጣ ስለ ችግራችን፣ ስለ ሀገር ሰላምና ስለ ሕዝብ አንድነት በአንድነት ሆነን ወደ ፈጣሪያችን እንድንጮህ የቅዱስ ሲኖዶስ ምልዓተ ጉባኤ በሰጠው በጥቅምት ወር በወሰነ ውሳኔ መሰረት መግለጫውን እንደሰማ ነው። በሀገራችን እንድትፈወስ የወገን በደም መፋሰስ እንዲሁም እንዲቀር ያለፈውን በይቅርታና በንስሐ ዘግቶ ለወደፊት ብሩህ ዘመን እንዲመጣ በንስሐና በፍጹም ልቅሶ በቁመት በሰይድ በሰፊያ እድና በአንቃይዶ ህሊና ወደ ፈጣሪ እንድንቀርብ የምልዓተ ጉባኤ ውሳኔ መሰረት በማድረግ ቋሚ ሲኖዶስ በህዳር ወር 2016 ዓ.ም የሚከተለውን ዝርዝር አፈጻጸም አውጥቷል። አንደኛ፣ የጾሙ የመጀመሪያ ሳምንት ከቅዳሜ ህዳር 15 ቀን እስከ ህዳር 21 ቀን 2016 ዓ.ም በሁሉም የሀገራችን ክፍልና ቅድስት ቤተክርስቲያን ባለችበት በመላው ዓለም የንስሐ የጾም የጸሎትና የምህላ ሳምንት እንዲሆን፣ ሁለት፣ ብፁዓን አበው ሊቃነ ጳጳሳት በአድባራት አስተዳዳሪዎች በአጥቢያ አለቆችና በገዳም አበምኔቶች መሪነት ሁሉም ቀሳውስት፣ ዲያቆናት፣ መነኮሳት፣ ሰባካያን እና ሊቃውንት በሙሉ በየማዕረጋቸው ልብሰ ተክኖና ወጣት የሰንበት ትምህርት ቤት ዩኒፎርማቸውን ለብሰው ከሁሉም ምዕመናን ጋር በአንድነት በአውደ ምሕረት ጸሎተ ምህላውን እንዲያደርሱ፣ በመላው ህዝበ ክርስቲያን ከሊቅ እስከ ደቂቅ ህፃናትን፣ ወጣቶች፣ እናቶች፣ አባቶች፣ አረጋውያን ሁሉ የቻለ በቤተ ክርስቲያን ያልቻለ በያለበት ሆኖ የተጣላ ታርቆ በፍቅርና በአንድነት በእውነተኛ ንስሐና ጸጸት በምህላው እንዲሳተፍ በማዕከል የሚደረገው ጸሎተ ምህላ በብፁዕ ወቅዱስ ፓትርያርክ መሪነት የቅዱስ ሲኖዶስ አባላት በተገኙበት በመንበረ ፓትርያርክ ቅድስተ ቅዱሳን ድንግል ማርያም ገዳም ሆኖ በመገናኛ ብዙሃን የቀጥታ ስርጭት ለመላው ዓለም እንዲተላለፍ፣ በመጀመሪያው የሱባኤ ቀን ህዳር 15 ቀን፣ በሰባተኛው ቀን ህዳር 21 ቀን በጸሎተ ምህላው በሚደረግበት ጊዜ በአውደ ምረቱ በቀሳውስት እንዲከበር ሆኖ በሁሉም የምህላው ቀናት ስዕለ ማርያም፣ ወንጌልና መስቀል ወጥቶ ስርዓተ ጸሎት ምህላው ስርዓተ ጸሎተ ምህላው ከጸሎተ ወንጌል ጋር በየቀኑ በነግና በሰርክ የስራ ሰዓትን በማይነካ ሁኔታ እንዲፈጸም፣ በየዕለቱ የሚነበቡት የወንጌል ክፍሎችን ስለ ሰላም፣ ስለ ንስሐና ጸጸት፣ ስለ ፍቅርና አንድነት፣ ስለ በጎነትና መደማመጥ፣ ስለ መስማማትና ጥላቻን ስለ ማራቅ እንዲሆን በሰፊሃ በአንቃይዶ በሰጊድና በአስተብርኮ ምህላው ከደረሰ ጸሎተ ወንጌል ደርሶ የዕለቱ ወንጌል ከተነበበ በኋላ በአንድነት የንስሐ መዝሙር በመዘመር ህዝበ ክርስቲያኑ ስለ ሀገራቸው ስለ ሰው ልጅ ሁሉ ደህንነት እያሰቡ ወደ ቤታቸው እንዲሄዱ፣ ከመጀመሪያው ሳምንት በኋላ እስከ በዓለ ልደት ድረስ የሰርከ ምህላ ሳያቋርጥ መደበኛው ስርዓተ ጾምና ጸሎት እንዲቀጥል፣ የቤተ ክርስቲያን ታላቅነት የአበውን ተቀባይነት በሚገልጽ በቀጣይም ሁሉም ኦርቶዶክሳውያን በመንፈሳዊ ጽናት የሰላም ልዑካን ሆነው እንዲቀጥሉ በማድረግ ሁኔታው እንዲፈጸም፣ አስቀድሞ የደረሰውና እየደረሰብን ያለውን ችግር የጦርነትና የግጭት ብቻ ሳይሆን የረሃብ፣ የድርቅ፣ የኑሮ ውድነት፣ የመፈናቀል፣ የስደት ጭምር ስለሆነ ከጸሎቱና ምህላችን ጎን ለጎን መረዳዳትና መተጋገዝ ርኅራኄና መደጋገፍ እንዲፈጸም፣ ይህንኑ መልእክት መላው ዓለም እንዲያውቀው በተለይም የኦሪየንታል ኦርቶዶክስ አብያተ ክርስቲያናት በጸሎት እንዲያስቡን የጸሎታችንና የምህላችን መነሻ ምክንያት የሀገራችን ወቅታዊ ችግር ቢሆንም የምንጸለየው ለመላው ዓለም መሆኑ ተገልጾ በደብዳቤ እንዲላክላቸው እንዲደረግ በማለት ቅዱስ ሲኖዶስ በጥብቅ አሳስቧል።
እግዚአብሔር አምላካችን በንስሐና በእንባና በንስሐ የምናቀርበውን ጸሎታችን ምህላችንን በመረቱ ተቀብሎ አገራችንን ሰላም እንዲያደርግልን ህዝባችን ይጠብቅልን ወስባት ለእግዚአብሔር የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅዱስ ሲኖዶስ ያወጣው የሥራ አፈጻ የጸሎት ሥራ አፈጻጸም ነው በዚሁ መሰረት ሁላችንም እንሰራለን ማለት ነው እግዚአብሔር በሰላም አስጀምሮ ያስፈጽመን የቅዱስነታቸው ቡራኬ ይድረሰን Thank you.